هاي سلام اندمن اللهچو كبر لاملاكاچن لاغزابير يهون اندمن قوياچو بيالاچو بت يزي تيليفزيون بروغرام تكتاتايوت سلام انا زغا يوزالاچو مالا تفلقالو ملكات تيليفزيون بروغرام ينانته بروغرام نو زوتر قدامي 6 ساعات لاينا عرب مالا دارقمو 1 ساعات تكول لاي بالشاداي تيليفزيون نتورك بتشا ودنانته يميقربو ي موسيقى نا يملكو بروغراماچن በዚህ መልኩ ዛሬ ደግሞ ጀምሯል እግዚአብሔርን እጅጋርጋንና ከብራለን ስሙ ለዘላለም ተባረከ ይሁን ዛሬም አንዳንድ ነገሮችን እንነጋገራለን ከመነጋገራችን በፊት ደግሞ እስቲ አንድ ዝማሬ አብረን እንድንዘምር ጋብዛችኋለሁ ኢን ዝማሬ ከዘመርን በኋላ ዛሬ በማስተዋል ዘምሩ በሚል ርዕስ እንማራለን በማስተዋል ዘምሩ sing with understanding ጌታ ስሙ ይባረክ። እስቲ ይሄንን ዝማሬ የምታውቁ ቤታችሁ ጊታር ያለ በሚመቻችሁ ቦታ ላይ እንደኔ አራተኛ ፍሬት ላይ ካደረጋችሁት ይሄ ይመጣል። ታን ካልሆነ ደግሞ እዚህ ጋር ሊሆንላችሁ ይችላል እዚህ ጋር እንደዚህ ወንነት ኖራሎ ጊ ሲቃኙ ጊታራችሁን አስተካክሉና ሁሉችን ስትይዙ በደንብ ጥብቅ አርጋችሁ በመያዝ ድምጽ በደንብ እንዲሰጥ ማድረግ ያስፈልጋል። አሁን እዚህ ጋር ልክ አይደለም አያችሁ? እንደዚህ ዋው! እሺ፣ ለመዘመር እንዲመቸን እስቲ እዚህ ላይ በካፖ እናደርግና በሲ ሜጀር አድርገን መዘመር እንችላለን ማለት ነው። ያ የታላቁ ወንድማችን መጋቢ ተስፋዬ ጋብሶ ዝማሪ ነው። በ1970ዎቹ መጀመሪያ አካባቢ መስለኛል እንግዲህ ይሄንን ዝማሬ የዘመረው በእምነት እኖራለሁ ጌታዬን አውቃለሁ ለኔ ጽኑ አምባ ተገኘዋለሁ ወጀቡን ሳልፈራ ታግዬ ሮጣለሁ የክብር ሽልማቴን ከእጁ ረከባለሁ ይላል። አሁን መቼም በምንኖርበት በዚህ ጊዜ እንዲህ አይነት ዝማሬና እንደነ መልእክት በጣም ያጽናናናል። የምንኖረው በእምነት ነው። ጻድቅ በእምነት በህይወቱ ይኖራል እንደሚል እግዚአብሔር ቃል ወገኖቼ የምንኖረው በእምነት ነው። እምነት ባይኖረን ኖሮ በዙሪያችን ያለ ነገር ሁሉ መጥቶ ሳይነካን እኛ በፍርሃት እንጠፋ ነበር። ከምድር በላይ ከምድር በታች በሰማይ በሚድር ለኛ ጽኑ መታመኛ የሆነው ጽኑ መተገኛ የሆነው አምላካችን እግዚአብሔር ነው። እምነታችን በሱ እንዲጸና በዚህ ሁኔታ በጦርነት በኑሮ ውድነት በቤተ ክርስቲያን የቫልዩ መላሸቅና የእውነት መሸራረፍ በብዙ ዋጋ የምንከፍልበት ዘመን ነው። ነገር ግን በእምነት እግዚአብሔር ኑሮ ስካለን ቀን ድረስ በእምነት እንኖራለን። ጻድቅ በደሞዝ አይኖርም። ጻድቅ በሥራው አይኖርም። ጻድቅ በእምነት ነው የሚኖረው። የዘላለም አምላክ እሱ መኖሪያችን ነው። ስሙ ይባረክ። የዘላለም አምላክ መኖሪያዬ ነው አይደለ? የዘላለም ክንዶች ደግሞ ከአንተ በታች ናቸው ይላል። መኖሪያህ የዘላለም አምላክ ነው። ስሙ ይባረክ። ስለዚህ የዘላለም አምላክ መኖሪያችን ሲሆን ማለት በእምነት ነው ይሄንን የምንካፈለውና የምን ድፍረቱን የምናገኘው። ስሙ ይባረክ። በእምነት ኖራለሁ ጌታ
ማቴን ከጁ ረክባለ ከምድር በላይ ቢሆን ከሰማይም በታች መውጣት መግባታችን ዘወትር ተመልካች እንደ ኢየሱስ ያለ ማንናገኛችሁ የህይወት ዋስትና ቤዳም ሆናችሁ በእምነት ኖራለሁ ጌታዬን አውቃለሁ ለእኔ ጽኑ አምባ ተተግኜዋለሁ ወጀቡ ታግዬ ሩጣለሁ የክብር ሽልማቴን ከእጁ ርክባለሁ ለነገ ጭንቀኝ ጭጋግ ቢሸፍነ ወይኑም ቢተወለ አሮሩ ቢያሰጋ ቃዱ ሲሞላ ጌታዬ ክብሩሳይ ምድር ልልበት ቢያጨበጭም ሰማይ መጠለያ ልብሴ እንጀራያ ነው ነፍሴ ትጠግባለች በክብር በግርማ በእምነት ኖራለሁ ጌታዬን አውቃለሁ ለእኔ ጽኑ አምባ ተተግኜዋለሁ ወጀቡን ሳልፈራ ታግዬ ሩጣለሁ ሽልማቴን ከእጁ ረክባለሁ በእምነት ኖራለሁ ጌታዬን አውቃለሁ ለእኔ ጽኑ ተተግኜዋለሁ ወጀቡን ሳልፈራ ታግዬ ሩጣለሁ ክብር ሽልማቴን ከእጁ ረክባለሁ። ክብር ለአምላካችን ይሁን። በእምነት እንኖራለን። ጻድቅ በእምነት በሕይወት ይኖራል። ጻድቅ ግን በእምነት በሕይወት በማስተዋል ዘምሩ። ይህንን ቃል መጀመሪያ እናነባለን። በማስተዋል ዘምሩ የሚለው ቃል በመጽሐፍ ቅዱስ ያለው መዝሙር ምዕራፍ
47 ከቁጥር 6 ላይ ነው እንደዚህ ብሎ ይናገራል። 47 ከቁጥር 6 ከላይ ጀምሮ ስታነቡ ለእግዚአብሔር ስለመዘመር ባለፈው ጊዜ እንደተመለከትነው worship በዜማ የምናደርገውም ሆነ በኑሮ የምናደርገው አምልኮ በአጠቃላይ በሶስት እንደሚከፈል ባለፈው ጊዜ ተመልክተን ነበር። እሱም upward worship የምንለው የመጀመሪያው ከአፖርድ የሚቀርሙ ኢንዋርድ ወርሺፕ የምንለው የውስጥ አምልኮ ማለትም ማርቆስ ወንጌል 12:28 ላይ እንዳለው እግዚአብሔርን በፍጹም ልባችን መውደድ በፍጹም ሐሳባችን በፍጹም ነፍሳችንና ኃይላችን እግዚአብሔርን መውደድና ለሱ መገዛት በሥርዓቱ መኖር የእግዚአብሔርን ሕግ መውደድ በእግዚአብሔር ቃል ውስጥ መመላለስ የሚለው ትልቁ የአምልኮአችን መነሻ የሆነው ኢንዋርድ የምንለው የውስጣዊ የአምልኮ ክፍል ነው። ሁለተኛው ደግሞ አፕዋርድ ያለው ነው። አፕዋርድ ላይ ለእግዚአብሔር ዘምሩ የሚል መዝሙር 105 ቁጥር 1 ላይም እንዳለው በዚህ ክፍል እንደምንመለከተው አህዛብ ሁላችሁ እጆቻችሁን አጨብጭቡ በደስታ ቃለም ለእግዚአብሔር እልል በሉ እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይም ታላቅ ንጉስ ነውና ይልና ከዛ ቁጥር 6 ላይ ደግሞ ዘምሩ ለአምላካችን ዘምሩ ዘምሩ ለንጉሳችን ዘምሩ እግዚአብሔር ለምድር ሁሉ ንጉስ ነውና በማስተዋል ዘምሩ ይላል። That is the upward worship. Inward ውደዱ upward ዘምሩ outward ደግሞ የoutward የምንለው ደግሞ የውጫዊ ለሌሎች የምናካፍለው ደግሞ ተነጋገሩ። ስለዚህ ሶስቱን ነገሮች ነው በአምልኳችን ውስጥ ሁሉ ጊዜ የምንይዘው ወገኖቼ። አንደኛ ኢንዋርድ ነው ውደዱ ነው ውደዱ ነው። ሁለተኛው አፕዋርድ ነው ዘምሩ ነው ዘምሩለት ለእግዚአብሔር። ሶስተኛው ደግሞ አውትዋርድ ነው ተነጋገሩ በመዝሙርና በዘማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ እርስ በርሳችሁ ተነጋገሩ። እነዚህ ሶስቱ የአምልኮ አቅጣጫዎች እጅግ በጣም ወሳኝ እንደሆኑ ባለፈው ክፍል ላይ ተመልክተናል። አምላካችን ስም ለዘላለም የተባረከ ይሁን። ዛሬ ደግሞ እንግዲህ ይሄ ዘምሩን በማስተዋል ዘምሩን ስንነጋገር አፖርድ ነው ማለት ነው። ለእግዚአብሔር ስንዘምር እንዴት ነው በማስተዋል መንዘምረው? ማስተዋል ማለት ምን ማለት ነው? እንግሊዘኛው ምንድነው የሚለው? እንግሊዘኛው ቃል ስናነባው sing praise unto our king ይደና ከዛ for God the king of all the earth sing ye praises with understanding sing praises with understanding understanding እንደሚታወቀው ከknowledge በኋላ የሚመጣ ማለትም ከጠቅላላ ዕውቀት ከመረጃ ዕውቀት ባለፈ አንድን ነገር በጥልቀት የመረዳት ጉዳይ ነው understanding የሚባለው። በጥልቀት አንድን ነገር የማወቅ ጉዳይ ነው። ስለዚህ ዛሬ የማገለግላችሁ የማካፍላችሁ ትምህርት ለዘማሪዎች ለመድረክ አገልጋዮች ለአምልኮ መሪዎች ለሁሉ እንግዲህ ለዚህ ፕሮግራም ተከታታዮች ማለት ነው ስትዘምሩ በunderstanding ዘምሩ። የምትዘምሩትን ነገር እወቁ። በነገራችን ላይ አዲሱ መደበኛ ትርጉም በአማርኛ ይሄንን ቃል ሲናገር በህዳግ አስቀምጦ እንዴት ይለዋል? ምርጥ ዝማሬ ዘምሩ ይላል። ዝማሬ ምርጥ መሆኑን ይችላል እንዴት ነው ሲባል ደግሞ በሁለት አቅጣጫ ትኩረት ሲሰጠው ነው ብዬ አስባለሁ። መረዳቱ በሁለት አቅጣጫ ነው። አንደኛው መንፈሳዊ አቅጣጫ ነው። ሁለተኛው ደግሞ ቴክኒካዊ ወይም ደግሞ ስነ ጥበባዊ አቅጣጫ ነው ማለት እንችላለን። ለምሳሌ ቴክኒካሊ with understanding when you sing with understanding ቴክኒካሊ ማለት ብዙ ጊዜ እንደምንማረው ብዙ ጊዜም በተደጋጋሚ እንደምናገረው በቂ የሆነ የቮካል ስልጠና በቂ የሆነ የኢንስትሩመንት ኦርጋናይዜሽን የኮርድ ፕሮግሬሽን ሊሆን ይችላል የዜማ አወቃቀር ሊሆን ይችላል ይሄ ጥበቡን ማወቅ ያስፈልጋል። የሙዚቃን ጥበብ በአግባቡ መረዳት አንዱ የመረዳት ክፍል ነው። መጽሐፍ ቅዱስ ላይ አንደኛ ዜና ምዕራፍ 15 ቁጥር 21 ላይ እንደሚናገረው በዚህ ጉዳይ ላይ
የሚያሰለጥን አንድ ሰው ነበር አይደል? ከናንያ የሚባለው ሰው የዜማ አሰልጣኝ ነበር። በዜማ ላይ ተሽሞ ነበር። ጥበበኛ ነበርና በዜማ ላይ ተሽሞ ነበር ይላል። በዳዊት ኦርኬስትራ ውስጥ በዳዊት ባደረጀው የሌዋውያኑ ቡድን ውስጥ ማለት ነው። ሌዋውያን ለዝማሬ የተቋቋሙ ነበሩ እና ብለ ክር መሳሪያ ለእምቢልታ ለተለያዩ ነገሮች የተደራጁት ውስጥ። ክናንያ ደግሞ ምን ነበረ? ቴክኒካል ዲፓርትመንት ነበር ማለት ነው። የቴክኒካል ዲፓርትመንት ትሬኒንግ ዲፓርትመንት ነበር። የትምህርትና ስልጠና ክፍል ኃላፊ ነበር ማለት ነው። ክናንያ ማለት በዚህ በእኛ ቋንቋ ስንነጋገር ትምህርትና ስልጠና በዜማ ክፍል ላይ አለ። እኛ በጣም የምንቸገረው በዚህ በፕሮቴስታንት ወይም ደግሞ በዚህ በወንጌል አማኞች ላይ ትልቁ ችግራችን ድምፁ የሚያምር ሰው አገኘ ማይክ ሰጠ መድረክ ላይ ታቆማለ። ሌሎች ሃይማኖቶችን ስንመለከት ግን ማንም ሰው ብዙ ዶግማ ቀኖና በስነ ስርዓት ተምሮ ዜማ ቤት ቅኔ ቤት በአግባቡ ተምሮ ነው ለቅዳሴ ማህሌት የሚቆመው። የኛ ይሄ ትልቁ ክፍተታችን ነው። ዊ ዶንት ሃቭ ወርሺፕ ካቴኪዝም። አንድ አምልኮን የሚመራ ሰው የሚዘምር ሰው የሚወስደው ፎርማል የሆነ ወጥ የሆነ ስርዓተ ትምህርት የለንም። መጽሐፍ ቅዱስ ላይ ግን በትንሹም ቢሆን ዳዊት ላይ ያንጸባረቀው ነገር ምንድን ነው? ክናንያ የሚባለው ሰው የፎርማል ኤጁኬሽን የዜማ አሰልጣኝነት የመድረክ ላይ ቆመው የሚዘምሩ ሰዎች መጀመሪያ ማለፍ የሚገባቸው ፕሮሰስ ውስጥ የሚያሳልፍ ሰው እንደነበረ እንመለከታለን። መጽሐፍ ቅዱስ እንደሚያስረዳን በብዙ ቦታ በአዲስ ኪዳንም ነገሮችን በትጋት እንድናደርግ ቆላሲስ ምዕራፍ 3 ቁጥር 23 እንደሚናገረው ኤክሰለንትሊ ነገሮችን እንድንሰራ ይህ የእግዚአብሔር ፈቃድ ነው። ለምን ከተባለ ሰው የሚባል ፍጡር ነፍስ አለው። ነፍስ ማለት ስሜት፣ ፈቃድ፣ እውቀት ነው። ስለዚህ በነፍሱ አንድን ነገር እንዲረዳ ስሜቱ ተነክቶ አንድን ነገር በአግባቡ እንዲቀበል ኤክሰለንት የሆነ አቀራረብ ያስፈልጋል። ኤክሰለንስ ለእግዚአብሔር የሆነ እግዚአብሔር ሲያየው እንዲደነቅ አይደለም። የሆነ ጥሩ አጨዋወት አይቶ ጥሩ ድምፅ አወጣጥ አይቶ ያ ስንል እግዚአብሔር ከሰማይ ሆኖ ኦማይ ጋድ እንዴት አይነት ድምፅ ነው ብሎ የሚደነግጥ በዚህ አይነት ውበት እግዚአብሔርን ማሳመን የምንችል በፍጹም አይደለም። እግዚአብሔር ሰው አይደለም፣ ጆሮውም እንደ ሰው አይደለም። መንፈሳዊ ዓለም ነው። አሁን ያለንበት ታይም ኤንድ ስፔስ ይባላል። ታይም ስፔስ ኤንድ ማተር አይደለ? ታይም ስፔስ ኤንድ ማተር እግዚአብሔርን ሊያስደስቱ አይችልም። በነገራችን ላይ በታይም ኤንድ በስፔስ ኤንድ በማተር እግዚአብሔርን ማስደነቅና ማስደመም አንችልም። እግዚአብሔርን ማስደነቅ የምንችለው በመንፈስ ነው። እውነት ነው። በመንፈሳዊ ዓለም በመንፈሳዊ ኮኔክሽን ከእግዚአብሔር ጋር ያለን ነገር ታይም ኤንድ ስፔስ ኤንድ ማተርን አፌክት ያደርጋሉ። አዎ አፌክት ያደርጋል። ለእግዚአብሔር ያለንን ክብር ደግሞ በታይም ስፔስ ኤንድ ማተር መግለጥ አለብን። ኦፍ ኮርስ መግለጥ አለብን። በሚሆነው ነገር ሁሉ እግዚአብሔርን ማክበር አለብን። እውነት ነው። እግዚአብሔር ግን የሚደሰተው ፊዚካሊ በምናደርጋቸው ነገሮች እያየ አይደለም። ውስጣችንን ነው የሚያየው፣ ልባችንን ነው የሚያየው፣ ሞቲቫችንን፣ አላማችንን፣ መንፈሳችንን ነው የሚመረምረው እግዚአብሔር። በምናደርገው ፊዚካል ድርጊት በአዲስ ኪዳን እግዚአብሔርን ማስደሰት አንችልም። እግዚአብሔርን አስደስታለሁ ብለን ህንፃ መንገነባ፣ እግዚአብሔርን አስደስታለሁ ብለን የተለያዩ ፊዚካል ማተሮችን የምናደርግ ዳይሬክትሊ አይደለም፣ ኢንዳይሬክትሊ ነው። ኢንዳይሬክትሊ ኦኬ፣ የእግዚአብሔርን ህዝብ ስናስደስት፣ የእግዚአብሔርን ጉባኤ ስናገለግል፣ ስናንጽ እግዚአብሔር ደስ ይለዋል። ቬሪ ጉድ እንጂ እግዚአብሔር ስሜት ኖሮት የኔ ክራር ድምፅ ሲሰማ ከዙፋኑ የሚንቀሳቀስ አይነት ነገር አድርገን እንዳናስብ ስለፈለግኩ ነው። እንደዛም ሆኖ ግን ኢተርናል ሪልም ወይም ደግሞ ከታይም ስፔስ ኤንድ ማተር ውጭ የሆነው ሪልም ደግሞ አለ። ዘላለማዊ ሪልም ይባላል። ነገሮቹ የሚለኩት ታይም ኤንድ ስፔስ ላይ ባሉ መሳሪያዎች አይደለም። ሜዥርመንት ኢንስትሩመንት፣ ፐርሰፕሽን ኢንስትሩመንት ሁሉ የዘላለማዊ ሪልም የተለየ ነው። ስለዚህ የሙዚቃም ድምፅ በታይም ኤንድ ስፔስ ላይ ያለው አይነት ድምፅ ሳይሆን፣ ቅድም የሰማነው የጊታር ድምፅ አይነት የዚህ አይነት ድምፅ ሳይሆን፣ ምናልባት በዘላለሙ ሪልም ላይ ያለው ድምፅ በዘላለሙ ሪልም ላይ ላለው ጆሮ የሚሰማ ነው። ዳት ኢዝ አናዘር ቲንግ። በነገራችን ሪልም የሚባለው ነገር ይሄ በምን ቃል እንደምገልጸው አላቅም። ኢት ኢዝ ራሱን የቻለ ሌላ ጉዳይ ነው። እና አሁን እኛ በምድር ያለነው ታይም የሚባል ነገር አለ፣ እንቆጥራለን። ጊዜ አለ፣ ስፔስ አለ፣ ቦታ አለ ነው። ከዛ ደግሞ እኛ ደግሞ እንደ ማተር አፒር እናደርጋለን እዛ ቦታ ላይ ህይወት ያላቸው ማተሮችም ህይወት የሌላቸው ማተሮችም እንደ ግዑዛን አካላት ሆነው አፒር ያደርጋሉ። መንፈሳዊ ሪልም ደግሞ መንፈሳዊ አካላት፣ መንፈሳዊ ግንዛቤ፣ መንፈሳዊ አለካክ፣ መንፈሳዊ ሜትር፣ መንፈሳዊ ሌላ ነው ጉዳዩ የሚሆነው። እና ሙዚቃም
በመንፈሳዊ ዓለም ላይ ሲለካ ያለውን ነገር አሁን መገንዘብ ስለማንችል በሚታየው ዓለም ላይ ነገሮችን ኤክሰለንትሊ ለመስላት መሞከር። አንድ ሰው እንደዚህ ብሏል what is excellence የሚለውን ነገር excellence ምንድነው ሲል continuous attempt to do things in a beautiful manner ወይም አንድን ነገር ውብ በሆነ መልኩ ለማቅረብ የምናደርገው ያላሰለሰ ሙከራ excellence ይባላል። ማለት excellence ማለት perfection ማለት አይደለም። excellence ማለት ፍጹም ሆኖ በቃ ያለቀ ለማለት አይደለም። ኢቨን ፍጹማን ሆኑ የሰማይ አባቴ ፍጹም እንደሆነ እናንተ ፍጹማን ሆኑ በክርስቶስ ኢየሱስ ፍጹም ሰው መስራት ማለት ህጸጽ የሌለበት ምንም አይነት ነገር በቃ ኮምፕሊት የሆነ እንደሷን ማለት አይደለም በፍጹም። ምክንያቱም ያ ኮምፕሊት የሆነ ፍጹም የሆነ ነገር ያለው በታይም ኤንድ ስፔስ ሪልም ላይ ሳይሆን በዘላለም ሪልም ላይ በመንፈሳዊ ዓለም ላይ በዛኛው ዓለም ላይ ነው ያ ፐርፌክሽን ያለው ማለት ነው። ስለዚህ በእኛ በታይም ስፔስ ኤንድ ማተር ውስጥ ፐርፌክሽን በፍጹም ይያለው በፍጹም ሊመጣ አይችልም። ምን ሊኖር ይችላል? ለፐርፌክሽን ያላሰለሰ ኮንቲኒዩስ የሆነ ጥረት ሊኖር ይችላል። ሶ በማስተዋል ዘምሩ ማለት ምን ማለት ነው? ሁልጊዜ ነገሮችን ውብ ለማድረግ እየጣራችሁ ዘምሩ። continuously improve your work በጣም ተቸገረ ነው ወገኖቼ። በየመድረኩ ጫጫታ በዛ። የሚወጣው ድምጽ ኢቭን ራውንድ ቮይሲንግ ስልጣና የለውም ምንም አይነት ስልጣና እየተሰጠ ስላልሆነ በጣም በጣም ብዙ ችግር ነው ያለው። ዛሬ ትልልቅ ሰዎች ባሉበት ጉባኤ ላይ አመልኮውን ሄዳችሁ በተመለከቱ ዝማሪውን አይሄደን በነመለከት አብዛኛው ነገር የሞንታርቦ የዚህ ስፒከር ጩኸት እና የመሳሪያ በጣም ኖይዚ የሆኑ ፓሴጆች ናቸው የሚሞሉትና ሰው ምን ልብ ውስጥ ምን አለ ቢባል ምንም ድካም ነው ያለው። ልብ ድካም ነው ያለው በቃ። ያ ማለት ሁሉን ማለት አይደለም። በጣም ጥቂት በዚህ ጉዳይ ላይ ጊዜ ሰጥተው እየሰሩ የሚያገለግሉ አብያተ ክርስቲያናት አይጠፉም። አብዛኛውን ስንመለከት ግን በቃ የተለመደ ነገር ነው። መጀመሪያ የሆነ በፒያኖ ይጀምራል። የሆኑ መዝሙሮች ይቀጣጣላሉ። አዝማቹ እየተቀጠለ ይሄዳል። ቁጥር አይዘመርም። ቁጥር መዘመር ነውር ነው። በእኛ ሀገር ተቸግረናል በዚህ ዘመን። የመዝሙር ቁጥር ከነቁጥሩ አይዘመርም። መዝሙሮች በኤክሰለንስ ፕሬዘንት አይደረጉም። እና በማስተዋል ዘምሩ እባካችሁ፣ በማስተዋል ዘምሩ። ለመዝሙር አንደርስታንዲንግ ያስፈልጋል። ብዙ ጊዜ ስንማር በማስተዋል ዘምሩ የሚለውን ነገር ቃሉን ስንለው ኮንሺየስሊ ለምሳሌ በእምነት እኖራለሁ ብዬ ስዘምር ያ በእምነት መኖር ምንድነው ብላችሁ እያሰላሰልኩ እሱ በጣም ጥሩ ነው ትክክለኛም ነው። ያ ብቻ ግን አይደለም። ነገሮችን አዘማመራችንን ጉባኤውን እያየን የጉባኤውን መንፈስ በትክክል ኤዲት ያደረገን ሪቪው ያደረገን አብረን እኛም ደግሞ ፕሬዘንት ስናደርግ ፕሬዘንቴሽናችን በኤክሰለንስ ማለት ፕሬዘንት አደረግ። ብዙ አይነት የኤክሰለንስ ዳይሬክሽኖች አሉ ባይ ፊዚካልና ኢንተርናል ወይም ደግሞ የሚገለጥና እንደገና ደግሞ በውስጥ በሰው ውስጥ ያለ ብቃት ማለት ነው። አንዳንድ ጊዜ መድረካችንን በደንብ ማኔጅ የምናደርግ ዘማሪዎች አለን። ያ ስኪልፉል የሆነ ከራሳችን ጊፍት የተነሳ ነው። ከውስጣችን ላይ ካለ ነገር የተነሳ አንድ ጉባኤውን ኮንትሮል አድርገነው ደስ አሰኝተን እግዚአብሔርንም ደስ አሰኝተን ጉባኤውን ደስ አሰኝተን እንዘምራለን ማለት በመንፈስ የሆነ አምልኮ ውስጥ ማለቴ ነው። እና አንዳንድ ጊዜ ደግሞ የኛ ፕሬዘንቴሽን ብቃት ያንስና ግን በተለያዩ ውጫዊ ነገሮች ጥሩ ልናደርግ እንችላለን። ፕሮጀክተር አለ፣ ሙዚቃው ተጠንቷል፣ ምናምን ሁሉ ነገር ይሆንና ግን የኛ አመራር ደግሞ ብዙ ኤክሰለንስ የሚጎሎ ይሆናል። ያን ባላንስ ማድረግ ያስፈልጋል። ቢቻል መዝሙሮችን በፕሮጀክተር ማቅረብ ጉባኤ እያነበበ እንዲዘምር ማድረግ አይደለ። በተቻለ አቅም ደግሞ ሲዘመር በጥሩ ሁኔታ ኮሙኒኬት ማድረግ፣ ዝም ብሎ አለመጮ፣ ብዙ መዝሙር እየቀጣጠሉ ጉባኤን አለማድከም፣ ብዙ ሰዓት ወስዶ ብዙ ረጅም ሰዓት ስለወሰዱ ብቻ አምልኮ ጥሩ እንደሚሆን አርጎ ማሰብ
እና ሰዓት እስከም በደንብ ሰዓት እንዲሄድ ማረጋ አውቆ ዝም ብሎ ማስረዘም ማረዛዘም እንዲዘን ነገር አያለው አንዳንዴ ጉባኤ ላይ ማረዛዘም ይባል ማለት በቃ አንዳንድ ነገር እኮ እኛ ዝም ብለን ስለጠመዘዝ ስለአሽከረከር ነው መንፈስ የሚመጣም ይመስለን ሰዎች አለን ጉባኤ ላይ ቁረጥ ቁረጥ አድርጎ ነገሮችን ማድረግም ያስፈልጋል አንዳንዴ ደግሞ እውነት ነው ይሁን አይነት ድባብ ይመጣል የመንፈስ ቅዱስ ሰዎችን ተችማረግመም እኔ አስታውሳለሁ በቤተ ክርስቲያናችን በምርጦቹ ሰባት ቤተ ክርስቲያን በማገለግልበት ጊዜ ዛሬ ረጅም ዓመት 12 13 ዓመት በፊት እያገለገልን እያለ በዝማሬ እያገለገልን እያለ በጣም በቃ ሰው በዛ መውጣት ከዛ መንፈስ መውጣት አልቻለም በጣም ይዘመራል በጣም የሰው መንፈስ ይነካል እና የእግዚአብሔር ቃል አገልግሎት ቀረ ይገርማችኋል አንዳንድ ሰው በዚህ ላይ ስማማቸው እንዴት የእግዚአብሔር ቃል አገልግሎት ይቀራል አይ የእግዚአብሔር ቃል አገልግሎት ሳይሆን ይቀረው ስብከትን ይቀረው ለምን በአምልኮ ውስጥ የእግዚአብሔር ቃል ነው የተሰራ የነበረው በነገራችን ላይ በዚህ አጋጣሚ ይሄንን ነገር ማለት መናገር ፈልጋለሁ በዚህ አጋጣሚ ፕሮግራም ስትመሩ መድረክ ላይ ወጣችሁ የዝማሬ ፕሮግራም ካለቀ በኋላ አሁን እጅግ ወደምናፍቀው እና እጅግ ወደ ከበረው የእግዚአብሔር ቃል አገልግሎት እንሄዳለን ብላችሁ መትጋብዙ ሰዎች እግዚአብሔር ይባርካችሁ እንደዚህ አይባለም ለምን ከተባለ ከጸሎት አገልግሎት ጀምሮ እስከ መጨረሻው እስከ ዝማሬውም እስከ ስብከቱም ሁሉም የእግዚአብሔር ቃል አገልግሎት ነው እና የቃል አገልግሎት የምንለው ብዙ ጊዜ ስብከቱን ስለሆነ ነው እና ይሄንን ነገር እንድታስተካክሉ እነግራችኋለሁ ደግሞ የከበረ እንላለን የከበረው ስብከቱ ብቻ ሳይሆን የዝማሬም አገልግሎት የከበረ ነው የጸሎቱ አገልግሎት የከበረ ነው ሁሉም ማወዳደር አያስፈልግም መድረክ ላይ ቆመን ማነጻጸር ዋናው ስብከት ነው አይደለም እንደሱ አይደለም ምንለው በስብከት የእግዚአብሔር ቃል ይሰበካል በዝማሬ የእግዚአብሔር ቃል ይሰበካል በጸሎት ውስጥ የእግዚአብሔር ቃል ይሰበካል አንዳንዴ ማስተዋቂያ እንኳን የሚናገሩ ሰዎች የእግዚአብሔርን ቃል በሚገርም ሁኔታ ድንገት ተናግረው ሰዎች ይገለገላሉ ስለዚህ ማስተዋል ያስፈልጋል በማስተዋል ስንዘምር ደግሞ የዛሬ ዋና ርዕሴ ሆኖ በማስተዋል መዘመር የሚለው ነው በማስተዋል ስንዘምር ደግሞ እነዚህ ቴክኒካል የሆኑ የአንደርስታንዲንግ የስኪል ጉዳዮች እንዳለ ሆኖ እንደገና ደግሞ ቃሉን በትክክል እየተረዳን እንዲሁም ማነብነብ አይደለም አንዳንዴ ስንዘምር ዝም ብለን እናነበነባለን ምን እንደሚል ነው አናቅም በቃ ፊደሎቹን ማገጣጣም አይደለም መዘመር ማለት ውስጣችን እየተነካ ውስጣችን የምንለውን እያመነበት አንዳንዶቻችን የማናምንበትን ደግሞ እንዘምራለን አይደለ በቃ መልእክቱ እኛን አይመለከተንም ግን ዝም ብለን እንደ አንድ ሰራተኛ ወይም እንደ አንድ የጥበብ ባለሙያ በቃ የባለሙያ መንፈስ ማለት ነው የአርቲስቲክ ባለሙያ ወይም ደግሞ ቴክኒካል አይነት ሆነን መንቀርብበት ሁኔታ አለና እነዚህ ነገሮች ፍሬ አመጡም ማድረግ ስለቻለን ያደረግነው ሁሉ ውጤት ያመጣል ወይም መልካም ይሆናል ማለት አይደለም ማድረግ የተቻለ ሁሉ አይደረግም በመረዳት ነገሮችን በማስተዋል በዝግታ በመንፈስ ቅዱስ ላይ በመተማመን በኮንፊደንስ በእግዚአብሔር ፊት የምናደርገው ነገር ነው ህዝቡንም የሚያነጸው እኛንም የሚያነጸንና ይሄንን ነገር በጣም ላሳስባችሁ ፈልጋለሁ እግዚአብሔርን ስም እጅግ አድርጌ አከብራለሁ እና በማስተዋል መዘመር singing with understanding የምናደርገውን ሁሉ በመድረክ ላይ የምናደርገውን ነገር ሁሉ በማስተዋል ማድረግ ያስፈልጋል ፕሮግራም መሪዎችም ቀድም ያልኳችሁ ነገር የመጣው በማስተዋል ባለማድረግ ነው ባለመናገር ነው ወደ ከበረው የእግዚአብሔር ቃል አገልግሎት ብሎ መናገር ሌሎችን ሁሉ አነጻጽሮ ወይም ደግሞ በእያንዳንዱ ነገር ላይ ለጸሎትም ለዝማሬም ስትጋብዙ የከበረው የዝማሬ አገልግሎት የከበረው የስብከት አገልግሎት ማለት ይቻላል ግን ሁሉ የከበረ የሚባለው ለምንድነው ሰባኪው ሲመጣ የከበረ ነው የሚባለው ይሄ ባለማስተዋል የሚደረግ ነገር ስለሆነ ከዚህ ነገር እንድትመለሱ አደራላለሁ ወዳችኋለሁ አከብራችኋለሁ በርቱ ሳምንት ደግሞ በቀጣይ ክፍል እንገናኛለን ሰላም ይብዛላችሁ We'll be right back.
አይ ሰላም እንደምን አላችሁ?